መሰላቸው መቅደስ ግርማ ባለም አደባባይ የአዳማስን ከፍ ያደረገች በሚሊዮን የሚቆጠሩ ሰዎች የሚከታተሉት በፋና ላምሮት ላይ በተዘጋጀው ይህ የአሸናፊዎች አሸናፊ የፋና ላምሮት ውድድር አንደኛ ተመልሶ ከውድድሩ በኋላ ያጋጠመህ ጥሩ ያልሆነ አስተያየት አለ? በጣም ብዙ የሚያስጠላ ያው ሙዚቃ ማያውቁ ሰዎች ተና ይስተልኝ አዲስ አበባ ተከታታዮች እንዴት ሰነበታችሁ እንዴት ከረማችሁ በእያላችሁበት ሰላማችሁ ጤናችሁ ይብዛ ይያልኩ እንግዲህ ዛሬም በፋና ላምሮት ዙሪያ ያዘጋጀነው ፕሮግራም አለ እንግዲህ እቺን ከሁድ ጀምሮ አደገኛው ንክርክር ተጀምሯል አሸናፊዋ መቅደስ ግርማ እንግዲህ በአዳማ በጣም ትልቅ የሆነ አቀባበል ተደርጎላታል እዚህ ቪዲዮ ላይ እንደምትመለከቱት ምስሉ ላይ እንደምትመለከቱት የአዳማ ከተማ አስተዳደሮች ተቀብለዋታል የራት ምሽትም ተዘጋጅቶ ነበር እዚህ ራት ምሽት ላይ እንግዲህ የተለያዩ ሽልማቶች ተሸልማለች የመጀመሪያው መቅደስ እንግዲህ የኦሮሞ የባህላዊ ልብስ ተሸልማለች እንደዚሁም ከተማው የ200 ሺህ ብር ተጨማሪ ድጋፍ አድርጎላታል እንግዲህ በተያዘና ዮናታን ንብረት ሶስተኛ የወጣው የ100 ሺህ ብር ተሸላሚ ሆነው በአማራ ክልል ባለሀብት ባተወርቁ እንግዲህ የ1 ሚሊዮን ብር ቃል እንደተገባለት አንበበናል ሰምተናል እንግዲህ እሳቸው ምን ነገር አረጋግጠዋል ስለዚህ ዮናታን ከመቶ ሺህ ብር ሌላ 1 ሚሊዮን ብር እንግዲህ በሽልማት አግኝቷል ማለት ነው ቀጥታ እንግዲህ ወደ አነጋጋሪው ዳኛ አቤል ጳውሎስ ሶስዳችሁ አቤል ጳውሎስ ሰይፉ ላይ ቀርቦ ነበር ስለሁኔታው አስረድቷል 15 ደቂቃ አካባቢ ነው ያወሩት ታዲያስ አዲስ ላይ አቤል እንዳለው እንግዲህ የሞት ማስፈራሪያውላ ስድብ ተውታለ የሞት ማስፈራሪያውላ እንደደረሰውና በጣም እንዳዘነ ተናግሯል ስለ ዳኝነቱ አስረግጦ ሲናገር እንግዲህ ምንም የተሳሳተው ነገር እንደሌለ በትክክል እንደ ዳኝና ሰው ያው ስለ ተከፈለ እሱ የሚፈልገው ሰው ካላሸነፈ ሁሉ ጊዜም ይሄ ነገር እንደሚነሳ ተናግሯል ሰይፉም እንግዲህ ስለ ኤስኤምኤስ ወይ ደሞ ስለ ህዝቡ ስለ ህብረተሰቡ ድምጽ ጠይቆት ነበር እሱ እንዳለው እንግዲህ ኤስኤምኤስ ወይ ደሞ የሰው ድምጽ መስጫ እንደተበላሸ ተናግሮ ነገር ግን ባይበላሽም ውጤቱን እንደማይቀይረው አስቀምጧል ለምንስ እስከዛሬ ድረስ የሰው ድምጽ ተቀብላችሁ የፋይናሉ የመጨረሻው ቀን ይሄ ነገር ተደረገ ለተባለው ይሄ ቴክኒካል ነገር ነው እሱን እንደማይመለከተውና የፋና ቴሌቪዥን የፋና ላምሮት አዘጋጆችን እንደሚመለከት ጠቅሶ ነገር ግን የሱ ድምጽ ብቻ ዮናታን እንዲሸነፍ እንዳላደረገው ተናግሯል በእለቱ ላይ በነበረው አቀራረብ መቅደስ በጣም ጎልታ እንደወጣችና መቅደስ አሸናፊ እንደሆነች ደግሞ ተናግሯል እንደውም ሙዚቃ የሚያውቁ የሙዚቃ ባለሙያ የሆኑ ሰዎች በዚህ ዙሪያ ላይ ቢሞግቱኝ አንድም ሰው ትክክል አይደለም ያለኝ የለም ብሏል እንደውም ምን ብሎ አስተዋውሷል እኔንም የሚያስተዋውሰ ሌላ ነገር ምንድነው የምታስተዋውሱ ከሆነ ዳይ ጽጌና ኢሳያስ መጨረሻ ላይ ሲያቀርቡ የባላገሩ አይደል የመጨረሻ ፋይናል ውድድር ላይ እንደሚታወቀው ኢሳያስ በድምጽ በጣም የሚገርም ድምጽ ነው ያለው ማንንም ማያክለውም ግን ዳዊት ቴክኒካሊ በጣም ጎበዝና ለተባለው ነገር በጣም በዝግጅት ደረጃ የሚያክለው የለም በመጨረሻ ላይ የሚሆነው እሱ ነበር ዳዊት እንግዲህ ጥንቅቅ አድርጋ ነበር ያቀረበችው ኢሳያስ ግን አንድ እንግሊዘኛ ዘፈን ዘፍኖ በትክክል የመጨረሻ ፐርፎርማንሱን ሳያደርግ ተሸንፏል መታስተውሱ ከሆነ ከዛም ጋር የሚያያይዙት ሰዎች አሉ ልክ መቅደስ መጨረሻው ቀን ላይ በደም ተዘጋይታ በደም አስመስክራ በሰዓቱ ለዚች ለት ለውድድሩ አሁድለት ተገቢውን ነገር ከማንም በላይ እንዳገኘች ነው እንግዲህ አቤልም ሌሎች ሰዎችም ያስረዱት ስለዚህ ዮናታን ከመጨረሻው ቀን በፊት በነበረው ፐርፎርማንስ ብቻ እንደማይገመገም ተናግሮ ይሄ ውድድር ነው ውድድር ደግሞ ሁልጊዜ ማሸናፊነት አሸናፊ ያለው ሁሉም ሰው እንግዲህ የሚደግፈውን እንዲያሸንፍለት ይፈልጋል ነገር ግን ሁሉም ሰው አንደኛ መውጣት አይችልም በማለት እንግዲህ አስተያየቱን ሰጥቷል ብዙዎቻችንን አጨቃጭቆናል እኔ በግሌ እንደነገርኳችሁ የኤሊያስ ተክለሃይማኖት ደጋፊ ነኝ ኤሊያስ ሁለተኛ ወጣው ቢያሸንፍ በጣም ደስ ይለኛል ሌሎች ደግሞ ስድስተኛ ወጣው ኤሊያስ ተሾመነን ራሱ የሚሉ አሉ እንደዚሁም የተለያየ ነገሮች ይኖራሉ መቅደስ አሸንፋለች ዮናታን ተሸንፏል እንግዲህ ትክክል ያሉ ነገሮች አሉ በሚቀጥለው መስተካከል ያለባቸው ነገሮች በተለይ የድምጽ ጉዳይ ህብረተሰቡ ድምጽ ከመጀመሪያው ድምጽ አለመቀበል ከተቀበሉ ደግሞ እስከመጨረሻው መቀበል በጣም አሪፍ ነው ብዬ አምናለሁ ፋና ላምሮት ይሄ የመጀመሪያ አመቱ ስለሆነ ያሻሽላል ብዬ ገምታለሁ በሚቀጥለው ጊዜ ማለት ነው ይሄን ይመስላል የኔ እይታ እና የተባሉት ነገር በፋና ላምሮት ውጤት ዙሪያ እናንተም እስቲ ሐሳባችሁን አካፍሉኝ ወደሚቀጥለው መረጃ ወስዳችኋለሁ ፕሮፌሰር መስፍን ወልደ ማርያም እንግዲህ ዛሬ አርፈዋል ፕሮፌሰር በ90 አመታቸው ነው እንግዲህ ያለፉት በኮሮናም እንዳረፉ እየተነገረ ይገኛል ኮሮና ይዛቸው 11 ቀን እንደተኙ ነው እንግዲህ ዛሬ ህይወታቸው ያለፈው ፕሮፌሰሩ ሞት ዙሪያ እንግዲህ ጠቅላይ ሚኒስትሩን ጨምሮ የተለያዩ ታዋቂ ሰዎች የትግል ጓዶቻቸው ኢትዮጵያውያን ሀዘናቸውን እየገለጹ ይገኛሉ ጠቅላይ ሚኒስትሩ በፌስቡክ እና በትዊተር ገጻቸው ይሄንን አስነብበው ነበር የሐሳብ ለእልና መልከት የሰላማዊ ትግል አራያ ላመኑበት ነገር እስከመጨረሻው ሞጋች ላመኑበት ኡነት ብቻ የሚቆሙት ፕሮፌሰር መስፍን ወልደ ማርያም በማረፋቸው ጥልቅ ሐዘን ተሰምቶኛል ለቤተሰቦቻቸው ለወዳጅ ዘመዶቻቸውና ለመላው ኢትዮጵያ ሕዝብ መጽናናትን እመኛለሁ ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ ማለት ነው በፕሮፌሰሩ ሞት ዙሪያ ፕሮፌሰሩ እንግዲህ በብዙ የሚታወቁት ግልጽ የሆነ ሐሳባቸውን በማስቀመጥ መታስተውሱ ከሆነ ደግሞ በቅንጅት ጊዜ የቅንጅት አባል በመሆን ብዙ አመት ታስረው ነበር ከትግል ጓዶቻቸው ጋር ፕሮፌሰሩ እንግዲህ በጣም ረጅም እድሜ ነው የኖሩት 90 አመት ቀላል አይደለም በ90 አመታቸው እንግዲህ ከንጉሱ ኃይለ ሥላሴ ጀምሮ ቁጣሩት እንግዲህ ደርገን እንደዚሁም ኢህአዲግን አይተዋል አሁን ደግሞ ጠቅላይ ሚኒስትር ዶክተር አብይ ብልጽግና ማለት ነው በ90 አመታቸው እንግዲህ አርፈዋል ያው ትልቅ ሰው ሞቷል አይባልም የሰራው ስራ በህይወት ስለሚኖር ሞት አይባልም ለማንኛውም ፕሮፌሰሩ ለሀገራችን ላደረጉት ትልቅ የሆነ ምስጋና ይገባቸዋል እኛም ነፍስ ይማር ነው የምንለው ነፍሶትን በአጸደገነት ያኖራት ነው የምንለው እንግዲህ ለዛሬ ያዝንላችሁ መረጃ ይሄንን ይመስላል እስቲ በፋና ላምሮት ዙሪያ ያላችሁን ሐሳብ አካፍሉኝ አዲስ አውቶችንን በአዲስ ፕሮግራሞች እየመጣን እንገኛለን ሼር ሰብስክራይብ ላይክ አድርጉን ፕራንኮች ይኖሩናል ሲትኮሞች ይኖሩናል እንደዚሁም የተለያዩ ታዋቂ ሰዎች ጋር እናደርጋቸው ቃል መጠይቆች ስለሚኖሩ ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉን በሌላ መረጃ ደግሜ እስከማገኛችሁ ድረስ በእያላችሁበት ጤና ይስጥልኝ ቻው